اتاباتو يا ليبا مان زريون زريون يا ليبا زريون انا انياو ليبا ابي غاشي اي جكناو اي جكناو بسمتا وسط متاغنيو نغير يلم جوه براو الكس لانكاس كي بتسدرس او بلاچو دامتا لج دقي اندزي لنقلل اندي بجي نو ماس بنات ياسيني ياسيني لمننينا ይለን ይሶች ቁጥም በርክቼ ነበር ያመረሽም ያው እሱ ፈልጎ ሳይሆን እኔ አስገድጄው በሚባል መልኩ መሳሳም ጀመረ ልብሴን ሁልቅልቅ አርግ ይከጥብ ይሻወር በይገባ ጡቴን የነካካይ ምናምን ብቻ አንዴት ይል ሰላም ጤና ይስጥልኝ ውድ ደብርሎች ቲቪ ቤተሰቦች እንደምን አላችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ ስራ ትምርት ጤና እንዴት ይዟችኋል ስራ ትምርት ጤንነት ምን እንዴት ይዟችኋል አዋል ነው ሰላም ነው ለናልን በውክሊያሊ መዝገን ፈጣሪ ሰላም ሰላም ፋውሊ እንደምን አላችሁ አዶናይ ነኝ በጣም ካንጸባረኩባችሁ እዚህ አከባቢ እስኪ ትንሽ ልጅ ልምሰል እና ስቲል ቪፒኤን እየተቀማችሁ ቪዲዮን የምታዩልኝ ሰዎች በጣም ከልብ አርግ ያመሰግናለሁ ዛሬም በተለመደው ቡክከ በሚያርጉ ቪዲዮ ሰመልሽ የምትያሉ ያ ባሩ አርቪስ ቪዲዮ ዘራ አፍታ ደብትሉ ትሪ ሎ ይበሽ ባ እሺ አረጋጊው ልጅ ማይክ በቃ ፈታ ይላሉኩ አረጋጊው ቪዲዮ እንደምታችሁ ምንም ተረጣው የለውም ስለዚህ ሁላችሁም ላይክ አድርጉት እንዲሁም በውጭ ሀገር የምትገኙ ውድ ኢትዮጵያኖች ደግሞ ሱፐር ቲንክስ የምትሏን በተን በመጫን የፈለጋችሁት ያክል መጠነኝ ሰፖርት ማድረግ ይችላልላችሁ አራት ሚሊዮን 3 ዶላርም ብትሆን ለኔ በጣም ትልቅ ዋጋላትና ደስ ያላችሁን ያክል ሰፖርት አድርጉኝ በቪዲዮ ደግሞ ማንኛውንም አይነት ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ ወደ ቪዲዮ እስቲ ማታመጪ እንዴት ነው አለን ጋር ቀጮ አይ ቀሽ አንዴ ነው ምንድት ያደስ ተመጨሽ አይደል የግቢ የታባት ጎበዝ አመሮ አቤት እንዴት ነው ታዲያ አለን ጋሽ ቆንጆ አረጋችሁት እኮ እነቴን ነው ሙት ቆንጆ አረጋችሁት የታባቱ ያ ሌባ ማን ዘሪውን ዘሪው ያ ሌባ ዘሪው አረ እኛው ሌባ አቤ ጋሽ አይቸግነው አይቸግነው ዋገኛው ላንጫማ አንቀጫማም ግድ የለም ቆይ ግድ የለም ተባው ነው አንዳንድ ማዘሮች እኔ እንጃ እኔ እጃቸውና እግራቸውን አስይዞ ሰው ቲክቶክ እንዲያቆሙ ቢያረጋጋቸው ይሻለው ነው ቢያስባሉ ግን ማን ይዛቸዋል እነዚህ ሰዎች እንን ኡነቱን አውራ አሴ ኖ ዋን ማን ኤቨር ማለት ነው ዋን ኤቨር ወፈር ያለ ጭቃ አይፈልግም እንዝ ላይፍ እናንተ ልጅ እንደዚህ ልንቅልል እንዲ በጄ ነው ማስተካከል ቂጥ ማረገለ ሹጣ አረለ ቴንክ ዩ ወፍራ ማንም ይፈልጋት የለም ኖ ዋን ማን ወፍራም ሴት አይፈልግም ኤቨር ኢን ሂዝ ላይፍ ኦኬ እናታችሁ ሪላክስ ወንዶች ምንድነው እንደዚህ የሚያረጋችሁ ሴት ጠፋኝ ለምን ዞር ብላችሁ ወጣችሁ ምንድነው እንደዚህ መንገድ ላይ ያገኛችሁ በኢየሱስ ሰጣስተሉ አረ ባዘር ቢራስ ብሩ ባዘር ቢራስ ብሩ አንዳንድ በሚስራ ቦትዲ ዶንቸለት ባለጋሩ ግትነ ቁራስ ገፍ የብዝምራ አይደለም ቁራስ ነው ምገፍልስ ሰሞኑ እንግዲህ ኤግዚት ኤግዛም ጋር ተያይዞ ብዙ ቪዲዮዎችን እያየን ነው አሲ ከነዛ መካከለ አንዱን እንመልከተው እስቲ ወልፈል አረግጀላችሁ ምን ነገር ነው ጨርከላስተሉ ነው አረግጅ ያለም እስቲ ወን በል ባክሽ አግጂ ወን በል እና ጫት እኮ መፍት ያለም አረካል ጉድፈላ በሰው ተክሻ ላይ ከተንጠልጥሎ ለሚያልፍ ተማሪ አሁን ልክ አንደኛ ጥያቄ ሱ ጋር ነው ስለ ሰባተኛ ላይ ሳይሆን በቃ አረግጅ ያላችሁ ምን ነገር ነው ጫርክ ያላስተሎ ነው አረግጅ ያለ ቲክቶክ ወዴት እየሄደ ነው እውነት ቲክቶክ ወዴት እየሄደ ነው ተመልከቱኝ ቪዲዮ በእናትሽ አሰኝ ለምንኝና ይለን ይሶች ቁጥም በርክቼ ነበር ያመረሽ ያመር ላንቺ መንበርከት ሲያንስሽ ነው ይለን ይለን እባክሽ ተነሽ እባክሽ ይለን አቡ ተነሽ ይበላት ተነሽ انا شبيب لنسا منم كلبسكم منم ما لبسكمكم بس ورا لي مفلق تنش جونا الناس فكدونا
ከዛ በጣም ደነገጠ ራቁቴን ሲያኝና ስሜቱ መጣ ምናምን ይያዩት ከዛ ምንም እንዳልመሰለው ለመምሰል ምናምን ሞከረ ማለት አንቺ ሊያስቆም ወይ ደግሞ ለመከላከል ምንም ያደረገው ነገር የለም በጣም ነው ሞከረውና ጀርባህልሽ ምናምን አልኩት ከዛ እሺ ምናምን አለኝ ስልክ የሆነ ስሜቱ እንደመጣ ምናምን አውቃለሁ አይቻለሁ ነው ግን እንትን ለማለት እኔ ዘመድም አይደለሁ እና ትንሽ ከበደው ከዛ ጀርባልሽ ምናምን አልኩትና እዛ ሳያቸው እንደነበረው አይነት ነገር ለማድረግ ሞከርኩ ይሄ በቃ ሳሻው ምናምን ስነካካው ምናምን ከዛ በቃ ኦቨር ስሜታዊ ሆነን ማለት ነው ከዛ ያው እሱ ፈልጎ ሳይሆን እኔ አስገድጄው በሚባል መልኩ መሳሳም ጀመረ ከዛ በቃ ያው ጦቴን የነካካይ ምናምን ብቻ አንዴት እንደሆነ ታላቅ በጣም ኦቨር ስሜት ሆነ ማለት ነው። ከዛ በቃ ያው ምን ያስገድጀው አደረገን ሴክስ ማለት ነው። ከዛ ካደረግን በኋላ በቃ ያው አንዴ ያድርገናል የሆነ ህሊና ወቀሳ ይኖርባል ስልክ ካጎቴ ጋር ነው ያደረኩት ምናምን በሰዓቱ ትንሽ እንትን አለኝ በዛ ላይ ህመም ነበረው እኔ መጀመሪያ የነበረ ሴክስ ሳረግ ድንግል ነበርኩ ያው ከዛ በፊት ምንም አይነት እንዳላቅም እና በጣም አመመኝ ምናም ግን የሆነ በቃ ህመም ኖሮ ደስ የሚል ሰቃይ ነው የሚባል እንደዛ አይነት ነገርና በቃ ያን ሙድ ወደድኩትና ሴክስ እንደዚህ ጣፋጭ ነገር መሆኑን አላቅም ምናም ብዬ በቃ በጣም ከምነግር በላይ ስሜታዊ ሆንኩ ማን ኢቭን ሳላረግ እስከማላደር ማለት ከዛ በቃ ካጎቴ ጋር እሱም ሌሎች ሴቶች ማምጣት ተውና ከኔ ጋር ብቻ በቃ በተከታታይ ነበር እናደርገው ማለት ነው። ይሄ ሴክስ ውስጥ ከተተ ከዛ በቃ እንደዛ ሆኖ በጣም ብዙ ጊዜ ሴክስ ማድረግ ጀመርን ምናምን በቃ አጎት መሆኑ እስከሚረሳኝ ድረስ ባሌ የሆነ እስኪመስለኝ ድረስ ማለት ነው። ኢቭን ከሴት ጋር እንኳን ባዩ ምቀናበት አይነት ስታፍ ላይ እስክደርስ ድረስ የምሮደድኩት ማለት ነው። ማለት በዚህ ማለት እሱ ምንም ያደረገው ምጄ የለም ያስቆምሽ ማለት ነው ከረበት ወይ ደግሞ ያትረዳሽ ነው ከረበት ነገር የለም
كمن أقرب لي إني بتأمس ميت هاي سيتوني نبرنا عندنا ديم بيبلون سيتاني أقوله بقدني نبر كوني أياش عشومنا. فاميليون زين نقرن جدي بزوج زي تفتح ترنقان بدب نبر تلفو تشوفافنو نقرو ترى بس تومي ألفو دنا. أول تشار ميال عند زينة سيتيوشنوش بقلت سوتو سيتو شو يا في تاچون شافنو جهان قرونا. عند زينة تقرو تندى فتح رو لسه سايتيو أوير رسم تراچو عارف نقرو. جن عندنا دي بتأمل مسماتي كبدر لنينجا يعني أقول كذا ما عند زين نقرس تفتح بتأمل جورو مسماتي كبدر أوجن ياو. لما أبرسهم دنقت هنا ገራይ ፈጠር ምይኩ በጣም ራይሆንም ተብሎ የሚታለፉ የሚመስሉ ነገሮችን ሊፈጠር እንደሚችልና አንዳይፈጠር ቅድመ ተነቃቂ መፍጠራቸው አሪፍ ነው በያስባሉ ማን ያዘዋል ልጅቱ በሞቲቬሽን ቪዲዮ ሁላችንም እናቀው ነገር ተመኑን ማን ያዘዋል ልጅ ቢወልድ ምን አይነት አነቃቂ ንግግር ለልጁ ሊናገረው ይችላል በስምታው ውስጥ መታገኘው ነገር የለም ጮህ ብራው አልቅስ ላንቃስኪ በጠስ ድረስ ኦ ብላጭው ራስን ፈልገ ታገኛለህ ስለ ራስ ማሰብ ጀምራለህ የበለጠ አምሮህ ራስ ማይንድሴት ይስተካከላል ጮ አልቅስ እየየበል ህፃን ልጅ ያለው ልክ አንተ አሁን አፍን ዘግተህ ሳይሆን ኦ ያልኩ ነበር ምጭ ሆነ ስለዚህ ጮ ራስን ፈልገ ታገኛለህ ስለ ራስ ማሰብ ጀምራለህ ጮ ብራው ጮ ጮ ጮ አረ ጮ አልቅስ የምን ዝምታ ነው የምን መፍሰዝ ነው ብራው كولاتون يمن كل ما هو نو او بالستي عندك زي براو ييه يور نو ماي كيد براو if you're not crying you're not my kid if you're not crying loudly you're not my kid that's what I'm saying anti what is argue my alex race has allergy misaran pretty good ከቤተ ሰባ አንድ ሰው ሲቆል ብዙ ጊዜ ሀዘን አይታችሁ ሊሆን ይችላል ሲለቀስ ቆሎ ሲበላ ካርታ ሲጫወት እንደዚህ አይነት ሀዘን ግን አይታችሁ ታውቁ ነብሲ ማሪያ እንዴው ለክሶ ቤት እንደውም ብቻ ለክሶ ቤት እንደውም ብቻ ምግብ በቡፌ ይቀርባል ትበላለህ ጋዴ ፋሚሊው ምንድነው ቆይ እንደዚህ ቆሎ መቆርጠም የሚባል ነገር ቀረ ማለት ነው ቆሎ መቆርጠም ተተቷል ካርታ መጫወት ተተቷል እንጃ ይሄኔ ድግስ ከማለት አይተናነስም በቃ ሰዎች ጥቁር ለበሱና ዝም ባሉ እንጂ ሃይ ሌቭል የሚባለው ክላስ ውስጥ ያለ ቤተሰብ እንደዚህ አይነት ለቅሶ ይደግስ ማን ነው ሊያዘጋጅ ማን ነው ቦሌ ሄዳችሁ ምንም ነገር ባታደርጉ እመክራለሁ ምክንያቱ ይሄን ሀገር ሰላም ብዬ ጸጉሬን ተቆርጬ 480 ብር ተቀበሉኝ ሲጀመር ፊቴን ያጠበች ንፍጤን ስታናፍጥ ይመጣል ቦኔ ሰፈሪዳችሁ አይደለም እንደዚህ ለማሳ ሻዩላ እንዳጠጡ ያው አቁም ያላችሁ ጠጡ ይላችሁ ግን ንፍጤን ስታናፍጥ ይገባል በቃ ስንት ብር እንደምትቀበለ ሰዎች ብዙ ጊዜ ምክንያት በማድረግ ፕሮግራም የሆነ ባል ያዘጋጁ ይችላሉ ሊጨፈር ይችላል ሊደነስ ይችላል እቺ ነው ዳንስ ግን ትንሽ ወጣ ያለሽ ናት ምንሽ አረ ምንሽ ቆንጆ ቆንጆ አማርኛ ዘፈኖች እንግዲህ ይወጡ ነው ይወጡ ነው እና ዳሪ ነጉን መጥቀስ እንችላለን እሷን ቢሏት ነኔ ቢሏት ነኔ ቢሏት ከኔ ጋር ሁኚ ቢሏት ከኔ ጋር ሁኚ ቢሏት አሰማም እሷ የኔ ናት አሰማም እሷ የኔ ናት እሷ እኮ ናት እሷ እኮ ናት ለኔ ያናት ለኔ ያናት ግራ ላት ኩልት ናት ግራ ላት ኩልት ናት አልኩኔም በቃ ነፍሴ ናት አራታችሁን ኮላብ አርጋችሁ ብትሰሩ ፐርፌክት አይ ቲንክ አይ ሉዝ ማይ ማይንድ ወድቀው ከብት ወድቀው ከብት ሲባረሩ ይላል ሲባረሩ ሪያሊቲው ግን እንደሱ አይደለም ሪያሊቲው ምንድነው ቁጭ ይላሉ ድጋሚ አሁንም ቁጭ ይላሉ ከዚያው ነው ሳለ የሚገርም ባል ይመጣል በቃ እኔ ምንም የማይገባኝ ነገር ነው በቃ ልጃችሁን ይላል ልክ እንደ ትራዲሽናል ወይ ቤተሰብም እዚህ ቁጭ ብላ መሶቤን ከመጥ ያርስ ትሂድ
ይላል በቃ ልጅቷ ካናዳ ናት ፓሪስ ናት ኢንስታግራሙ ከዛ በኋላ ዩት ገብታችሁ እንደዛ ነው የሚሰራው ይመቻችሁ ግን ሴቶች ይመቻችሁ እንደዛ ምታረጉ እኔ ትመቹኛላችሁ ማን ያዘናል ይላል ወዲ ወዲ ማን ያዘዋል ለማለት ነው ችግር የለውም አዲ ወዲ እንደነሽ አንተ ዛሬም ተኝተሃል ጊዜ ቆሞ የሚጠብቅ መስሏል የዛሬ እንጀራን ዛሬ ካላበጀ ነገ ምን ልትሆን ነው አበጀ አንተ መስራት ማይሰለች ልጅ እስከመቼ ድረስ አትደግም ያሰጣምት ኖሮ ነቃበል ወጣት ነህ ጊዜን ተጠቅም ጊዜ ቆሞ አይጠብቅም እሺ ለማንኛውም እኔ ወደ ስራዬ ነኝ እሺ ነውጪ በሞቲቬሽንም በእንትንም መጥቷል ባነቃቂ አንደበት ብዙ ነገር ያሳዩ ነው እና የሚገርም የፋሚሊ ዛሪ ቪዲዮ ይሄን ይመስል ነበር በርግጠኝነት ውክክ እንዳረጋችሁ ምንም ተረጥረ ይለው ዲሻናል ፋሚሊ አዲስ የሆናችሁ ሰብስክራይብ ማድረግ እንዳትረሱ ቪዲዮ እንደተመቻችሁ ምንም ተረጥረ ይለው ስለዚህ ሁላችሁም ላይክ አድርጉት እንዲሁም በቪዲዮ ላይ ደግሞ ማንኛውንም ያልተሰበሰት ካላችሁ ኮሜንት ላይ አስቀምጡልኝ የፋሚሊ ዛሪ ቪዲዮ ይሄን ይመስል ነበር ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ ፒስ